ጤነስልኝ የማይንድሴት ፕሮግራም ተከታታዮች እንዴት አላችሁ? ዶክተር ምህረት ነኝ በአስክ ዶክተር ምህረት ላይ። እንግዲህ ብዙ ጥያቄዎችን እያነሳን እየጣልን ነው። ሁለት ወር ሊሞላን ነው አይደል ትርሲት? አሁን ኦልሞስት 56 57 አካባቢ በጣም ሳናስበው ጊዜው ይሄዳል። እንግዲህ አያችሁ ባለፈው ስንጀምር አካባቢ እንዳልኳችሁ በቀን አንድ ጥያቄ በጣም ፓወርፉል ነው። ለምን አሁን እንግዲህ ይሄን ያህል ጥያቄዎችን ለማየት ሞክረናል። እንግዲህ አንዳንድ ሳምንታት ላይ ብዙ ጥያቄዎች የመለስናቸው ቢጨመር ወደ 67 ጥያቄ መልሰናል። ይሄ ማለት እንግዲህ አንድ ኮርስ እንደማለት ነው። ከተም በየጥያቄዎች ውስጥ የሚነሱ ብዙ ሐሳቦች የሚጣሉ ነገሮች አሉ። እኛ እንግዲህ ከውጤት የሂደት ውጤት መሆኑን ወይም የሂደት ከሂደት እንደሚመጣ መረዳት እና እነዚህ ትንንሽ ነገሮች ሁልጊዜ ትልልቅ ነገር ይፈጥራሉ እና ለእናንተ ማደፋፍራችሁ ነገር ብዙ ነገር መስራት ከፈለጋችሁ ትንንሽ ነገር መስራት ነው መፍትሄው። አንድ ትልቅ ነገር ሰርቶ ከመድከምና ከማቋረጥ ትንንሽ ነገሮችን በየጊዜው ስንሰራ ሳናስበው እንግዲህ የዛሬ ዓመት እንግዲህ ይህን ፕሮግራም በጀመርንበት ጊዜ እስከዛ ቀጥለን ከደረስን 365 ጥያቄ ነው የምንመልሰው እና 365 ጥያቄ እንግዲህ ምን ያህል የእውቀት ሽግግር እንደሚሰጥ እኛም እዚህ ለምንሰራው ሰዎች ደግሞ ምን ያህል ሀሳብ እንደምንጥል እንደምናነሳ ያሳያል ማለት ነው። ስለዚህ ኢንካሬጅድ ሆነን ያው መጠየቅና መመለሳችንን እንቀጥላለን ማለት ነው። የዛሬ ጥያቄያችን የሁለተኛ ዓመት ዩኒቨርሲቲ ተማሪ ናቸው። እንግዲህ ወደ እሳቸው ጥያቄ እየሄድኩኝ እናንተም ይህንን ቻናል ሰብስክራይብ እና ላይክ ሼር ማድረጋችሁን ቀጥሉ። ያው እንግዲህ ሳምሃው ፎር ሳም ሪዝን አሁን ኦልሞስት 90 ሺህ እየደረሰ ነው ተከታዩ የዚህ ቻናል። አሁንም ግን ቪወርሺፑ በጣም ዝቅተኛ ነው። 10% የሚሆነውም ተከታይ አይመለከትም። እንግዲህ ይሄ ራሱ ሌሎች ብዙ አልጎሪዝሞች ይኖራሉ። እናንተ ያው ሼር ማድረጋችሁን እና ለሰዎች ማድረጋችሁን ቀጥሉ። ለጊዜው እንግዲህ በአቨሬጅ ከአምስት እስከ ሰባት ሺህ ሰውም ቢሆን ያሉትን ዝግጅቶች እያየ ያለው ያም ቢሆን በጣም ትንሽ ቁጥር ነው ብለን ለእኛ ተስፋ ያስቆርጠንም፣ ግን በአጠቃላይ ብዙ ሰው ጋር መድረስ የሚችል ይመስለኛል። እንግዲህ ያው እንደምታዩት ማህበራዊ ሚዲያው የተለያዩ ነገሮችን በማስ የሚከተል የሚያይ ነው። አንዳንድ ፕሮግራሞች ደግሞ በራሳቸው ጊዜ ሊያድጉ ይችላሉ፣ ወይም ደግሞ ፎር ሳም ሪዝን ያው እንደዚህ ናቸው። የሆነ ሆኖ ግን እኛ ከኛ የሚጠበቀውን እውቀታችንን ያለንን ኢንሳይት ሼር እናደርጋለን። እናንተም ደግሞ የቻናሉን ሼር ማድረግና ሰብስክራይብ ያላረጋችሁ ማድረግ ላይክ ኮሜንት ማድረጋችሁን ቀጥሉ። ስለዚህ ወደ ዛሬው ጥያቄ ስገባ እንደዚህ ብለው ሰላምታና ምስጋናቸውን አቅርበው እንደተለመደው ወደ ጥያቄዎቼ ስገባ ሁለት ናቸው። አንደኛው እድሜ 21 ሲሆን የሁለተኛ ዓመት ዩኒቨርሲቲ ተማሪ ነኝ። እንደ አብዛኞቹ ዩኒቨርሲቲ ተማሪ የማልፈልገው ትምህርት እየተማርኩ ነው። ዩኒቨርሲቲው እዛው ያለሁበት ሀገር ስለሆነ የግዴን መማር ጀመርኩ፣ ግን ይህን ትምህርት አልፈልግም ነበር። ዶክተር ሀው ካን አይ ዲል ዊዝ ዚስ ኢሹ ኦር ዲፓርትመንት ይሉና፣ ሲቀጥል ደግሞ ሰው ብዙ ጊዜ ጎበዝ እንደሆንኩ ይነግሩኛል፣ ግን እኔ እነሱ ለእኔ ያላቸውን ያህል መተማመን እኔ በራሴ ላይ የለኝም። ግን የሚችለውን ያህል እየሞከርኩ ነው እና በራስ መተማመኔ እንዲጨምር ምን ባደርግ ይሻላል? በመጨረሻም ከፍተኛ የሆነ የስሜት መዋዠቅ አለብኝ። አንዴ በጣም እነቃቃለሁ፣ ሌላ ጊዜ ደግሞ በጣም ይከብደኛል። ነገን ማቀድ ያስጠላኛል። ሀው ካን አይ ዲል ዊዝ ዚስ ኢሞሽንስ ይሉና፣ ዶክተር ሁለት ብዬ ሶስት ጥያቄ ነው የጠየቅኩት፣ ግን ስለምሰጠው መልስና ሀሳብ በጣም አመሰግናለሁ ብለው ይጨርሳሉ ጥያቄያቸውን። የተያያዙ ጥያቄዎች ስለሆኑ ሶስትም ቢሆኑ ሰብሰብ አድርጌ ለመመለስ ሞክራለሁ። ስላቀረቡልን ጥያቄ በመጀመሪያ ምስጋና አቅርቤ ማለት ነው። እንግዲህ ሶስት ነገሮች ናቸው። አንደኛው የማልፈልገውን ትምህርት ነው የምማረው። ሁለተኛ ከራስ መተማመን አንጻር ሰዎች እኔም በሚያዩኝ አይን እኔ ራሴን አላይም እና ውስጤ ከኮንፊደንስ ጋር የተያያዘ ችግር አለ። ሶስተኛው ደግሞ ሁልጊዜ ስቴዲ በሆነ ወይም ሬጉላር ወይም ደግሞ ኮንስታንት በሆነ ወይም ደግሞ በማይለዋወጥ ስሜት ውስጥ መሆን ይከብደኛል፣ ከፍ ዝቅ ይላል ስሜት የሚል ነው። እንግዲህ እነዚህ ነገሮች በመጀመሪያ ደረጃ የጥቂት ሰው ችግር ሳይሆን ያው የሚወደውንና የሚፈልገውን የተማረ ሰው ብዙ ላይሆን ይችላል። በተለይ በእኛ ሀገር ሁኔታ በማስ በምንመደብበትና የማትሪክ ውጤት ሌሎችም እድልን ጨምሮ ብዙ ፋክተሮች ባሉበትና እጥረት ባለበት ሀገር ሁልጊዜ እንደዚህ አይነት ነገር አለ። እንግዲህ እኔ የምረዳው የመጀመሪያው ምክሬ ምንድን ነው፣ አሁን የመጀመሪያ ዲግሪ ማለት መሰረት ነው እና እዛ መሰረት ላይ ከፈለጉ መኖሪያ ህንፃ፣ ከፈለጉ የንግድ ህንፃ፣ ከፈለጉ ቤተ እምነት መገንባት ይቻላል እና የመጀመሪያ ዲግሪ የሰውን ልጅ ፌት አይወስንም። በተለይ
አሁን ያለንበት ክፍለ ዘመን እየተቀየረ ነው። እንግዲህ አንዳንድ ሰዎች እንደሚሉት የዩኒቨርሲቲ ትምህርት ራሱ ከዚህ በኋላ ለምን ያህል ጊዜ ይቀጥላል የሚለው ግሎባሊ ራሱ አነጋጋሪ ነገር ነው። ዩኒቨርሲቲ የሚለው ሁሉ ጊዜ የነበረ ነገር አይደለም። ከተወሰኑ 100 አመታት በፊት ጀምሮ በተለይ ባለፈው 300 አመት ውስጥ እና 200 አመት ውስጥ በጣም ያደገ ከኢንዱስትሪላይዜሽን ጋር የመጣ ሰው ልጅ እንደ ክህሎትንና ዕውቀትን በማስ ፕሮዳክሽን ላሉት ኢንዱስትሪዎችና መስሪያ ቤቶች የሚመጡ ሰዎችን ለማምረት የተፈበረከ የትምህርት ዘዴ ነው። ከዛ በፊት አንድ ሰው መማር ሲፈልግ በዛ ሙያ ላይ ማስተር ሆነው የሚተካነ ሰው ጋር ቤተሰቡ ይወስዱታል፣ ይከፍላሉ። አናጢ ከሆነ ካናጢ ጋር፣ ግንበኛ ከሆነ ከግንበኛ ጋር ያለ ነው። ወይም ደግሞ በቤተ ክህነትም ሰው ከሆነ ከቀሳውስት ስር በማደግ ነው የሚማረው። ይሄ ነው የትምህርት ብልሃቱ የነበረው። አሁን ግን የዜማስ ፕሮዳክሽኑ ሄዶ ሄዶ ከፍተኛ ጡዘት ላይ ደርሷል። እንደተባለው እርሶም እንዳሉት ቱ ዘ ኤክስቴንት ሰዎች የሚፈልጉት ነገር ሁሉ ኮንሲደርድ አይሆንም። ለምሳሌ መንግስት ከሆነ የሚያስተምረው መንግስት የሚፈልገውን ነው የምንማረው። ለምን? መንግስት ነው የሚከፍለው። ስፖንሰሮቹ የግል ድርጅቶች ከሆኑ ወደሚያበላ አሁን ብዙ ተማሪ ፍላጎቴ ብሎ አይገባም፣ የሚያበላው ነው ብሎ የሚገባ የሚያበላው ከሆነ ብዙ ሰው አይጨነቅም። አሁን ችግሩ የማንፈልገውም የማያበላም ሲሆን ነው መከራው። እንግዲህ እንደሱ አይነት ሙያዎችን በአጋጣሚ ብዙ ስላሉ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ የመጀመሪያው ነገር የመጀመሪያ ዲግሪ ላይ ዋናው ነገር ምን ተማርኩ ሳይሆን በዛ ሙያ ውስጥ አጠቃላይ የዩኒቨርሲቲ ዲሲፕሊን ነገሮችን ኢንዲፔንደንትሊ አናላይዝ ማድረግ መስራት፣ የአእምሮ እድገታችንን በጣም በፍጥነት ማሳደግ፣ በጣም ሰፊ የእውቀት መሰረት መጣል። አሁን እርስዎ ምን እንደሚማሩ አላወቅኩም። ኤኒቲንግ የሚማሩት ነገር ሁሉ ወደ ሌላ ወደሚፈልጉት ሽፍት ለማድረግ ይችላሉ። በጣም አሁን በተለይ ባለው ሁኔታ ብዙ ፊልዶች ተያይዘዋል። ህግ የተማረ ወደ ህክምና፣ ህክምና የተማረ ወደ ምህንድስና፣ ምህንድስና የተማረ ወደ ፋርማሲ፣ ፋርማሲ የተማረ ወደ ጠበቃ፣ ሁሉም ያስኬዳል። ስለዚህ የመጀመሪያ ዲግሪ ላይ የመጀመሪያ ዲግሪ አለመኖር ነው ትልቁ ቀውስ ለሰው ልጅ። ከተወሰነ እድሜ በኋላ በቃ በር ይዘጋል ብዙ አሁን ባለንበት ሁኔታ። ሁለተኛና ሶስተኛ ዲግሪ አለመኖር አይደለም። ስለዚህ የመጀመሪያ ዲግሪዎትን ወይም የመጀመሪያ ዩኒቨርሲቲውን በቃ ኢንጆይ በማድረግ ይሄ እድሜ በጣም ተመልሶ የማይመጣ የትኛውም እድሜ ተመልሶ አይመጣም። በተለይ ይሄ እድሜ በጣም ጥሩ ስለሆነ ላይፍን ኢንጆይ በማድረግ ቱ ማች ፎከስድ ሳይሆኑ፣ ለምሳሌ ሰው የሚማሩት እርሻ ከሆነ በጣም እርሻውን ኢንጆይ አድርገው ይማሩት። ዩ ካን ቴክ ኢት ቱ ምህንድስና፣ ጠበቃ፣ ኤኒቲንግ። በኋላ የሚወዱትን ሙያ ሲማሩ ባለሁለት ሙያ ይሆናሉ። ስለዚህ የሚፈልጉትን ከተማሩ ሰዎች ይበልጣሉ እንጂ አያንሱም። እነሱ አንድ ሙያ ነው የሚኖራቸው፣ እርሶ ግን ሁለት ሙያ ነው። ይሄ እንግዲህ አንድ ትልቁ አድቫንቴጅ ነው። ሌላ ብዙ ጊዜ ኢንተርዲስፕሊናሪ ቲንኪንግ የሚባል አለ። በሁለት ሙያዎች ውስጥ ማሰብ መቻል የብዙ ሰው እድል አይደለም። አንዳንድ ሰው ሕክምና ተምሮ ምህንድስና እንዴት እንደሚሰራ አያውቅም። ምህንድስና ተምሮ ሕግ እንዴት እንደሚሰራ አያውቅም። ሕግ የተማረ ሰው ፋይናንስ እንዴት እንደሚሰራ አያውቅም። ስለዚህ በአጠቃላይ አሁን የሚማሩትን ትምህርት እንደ አንድ ተጨማሪ ስጦታ በማየት ግን ከፍተኛ ውጤት ለማምጣትና በዚሁ ሰክሰስፉል እና ካለፉ አይ ካን አሹር ዩ ዩድ ቢ ቬሪ ሰክሰስፉል የመሆን እድሎ ከፍተኛ ነው። እንግዲህ በተለይ ከእርስዎ ውስጥ የሚታየው ሌላው ይሄ ሁሉ ሰው እርስዎ ጎበዝ ኖት ብለው ካሰቡ ልክ ናቸው ማለት ነው። ኦፍኮርስ ብዙ ጊዜ ጎበዝ የሆኑ ሰዎች ጎበዝ ነኝ ብለው አያስቡም። አንዳንዴም በላክ ኦፍ ሰልፍ ኮንፊደንስም ይሰቃያሉ። ስለዚህ አንዳንድ ጊዜ ያው ለራስ ደግ መሆን መልካም ነው፣ ሰዎች የሚሉትንም መስማት ነው። በነገራችን ላይ ትንሽ እንደዚህ ራስ ላይ ሰልፍ ዳውት በተወሰነ መጠን መጥፎ አይደለም። ኦቨርሊ ኮንፊደንት ሆኖ አሮጋንት ከመሆን በተወሰነ ሰልፍ ዳውት ውስጥ ያሉ ሰዎች ሩም ፎር ኢምፕሩቭመንት ወይም ለመሻሻል ስፔስ ይኖራቸዋል እና አብዛኞቹ ሰክሰስፉል የሆኑ ሰዎች በጣም ጂኒየስ የምንላቸው ሰዎች በጣም ፈሪም ናቸው፣ እርግጠኛም አይደሉም። ሌሎች ሰዎች እነሱን እንደሚሏቸውም አይደሉም። ያ የሁላችንም ኤክስፒሪየንስ ነው። ስለዚህ ይሄ ስሜት የእርሶ ብቻ አለመሆኑን መረዳት እና ይህንን ስሜት ባይጠፋም ጥሩ ነው፣ ለማደግ ትልቅ አስተዋጽኦ ስላለው። ግን ከቁጥጥር ውጭ ክሪፕል የሚያደርግና ማያሰራ ከሆነ ሰልፍ ኮንፊደንስን ለመጨመር እንግዲህ አንዱ ከእርሶ በታች ያሉ ልጆችን ማገልገል ነው። እርሶ ጋር ምን ያህል እንዳለ ለሰው የሚጠቅም ነገር እንዳለ ያሳያል። ሁለተኛው ነገር ደግሞ ጎበዝና ሰልፍ ኮንፊደንት ከሆኑ ጓደኞች ጋር መብዛት፣ ኮንስትራክቲቭ የሆኑ ፍሬንድሺፖች ላይ ፎከስ ማድረግ። ስለዚህ የመጀመሪያው ሰርቪስ ነው፣ ሁለተኛ ጥሩ ፍሬንድሺፕ ነው፣ ሶስተኛ ደግሞ ከእርሶ ከቀደሙ ከሚያደንቋቸው ሰዎች ስር በነፃ በመስራትም ይሁን በማገልገል ከነሱ ያለውን የህይወት እይታና የህይወት ኮንፊደንስ መማር ይቻላል የሚል እይታ አለኝ። የስሜት መዋዠቅ እንግዲህ አሁን ያሏቸው ነገሮች ሁሉ የስሜት መዋዠቅን ይፈጥራሉ። የእድሜውም የትራንዚሽን ጊዜ መሆኑም የተለያየ ነገር አለ።
ከዛ ውጪ ግን የህይወታችንን ጣፋንታ አሁን በሚሰማን ስሜት ላይ ላለ መመስረት መታገል ያስፈልጋል። እና ስሜት ሁሉ ጊዜ እንደ ደራሽ ውሃ ነው ይመጣል ይሄዳል። እና ሐሳብ ግን እንደ ወራጅ ወንዝ ነው ሁሌም ያለ መጉደል ይፈሳል። ስለዚህ ውስጥት ያለውን የዲሲዥን የውሳኔና የአኗኗር ሁኔታ ከስሜት ይልቅ ሐሳብ ላይ መመስረት ነው። እንግዲህ ብዙ ጊዜ ስሜት በርግጥ ሐሳብን ኦቨርራይድ የማድረግ አቅሙ ከፍተኛ ነው። ግን በአብዛኛው ስሜትን በቀጥታ መያዝ ስለማይቻል በሁለት መንገድ ነው ስሜትን አጀስት ማድረግ የሚቻለው። አንደኛ አዲስ ሐሳብ በመጨመር በንባብ ሊሆን ይችላል፣ ከሰዎች ጋር በማውራት ሊሆን ይችላል፣ ነገሮችን አናላይዝ ማድረግ አዲስ ሐሳብ መጨመር ነው። ሁለተኛ ደግሞ ለምሳሌ አንድ ሰው ቢደብረውና 5 ኪሎ ሜትር ሮጦ ሻወር ቢወስድ ድብርቱ ይቀንሳል። ለምንድን ነው? ድርጊት የሚባለው ነገር ነው። ስሜቴስ ካልቀነሰ አሮጥም ካለ ካሮጠ ስሜቱ አይስተካከልም። ስለዚህ መጀመሪያ ተነስቶ መሮጥ ቢሰማውም ባይሰማውም ነው። ቤተሰብ ጋር መደወል፣ ለሰዎች መልካም ማድረግ፣ ወጣ ብሎ አየር መቀበል ከተፈጥሮ ጋር። ስለዚህ እነዚህ ስሜቶች ተፈጥረው ውስጣችንን ከፍ ዝቅ እስኪያደርጉ ድረስ መጠበቅ የለብንም። ራዘር የምንፈልገውን ስሜት የሚፈጥረውን ድርጊት ማድረግ በጣም ኢምፖርታንት ነው። የምንፈልገውን ስሜት የሚፈጥረውን ሀሳብ ኢንቴንሽናሊ ማሰብ፣ ሀሳቡኛ ውስጥ ከሌለ ደግሞ ያንን ዲስከሽን ማድረግ፣ እንደዛ አይነት ሀሳብ ካላቸው ሰዎች ጋር መዋል፣ ራስን የሆነ የተዘጋ ቤት ውስጥ ወይም ደግሞ ኮንፋይንድ የሆኑ ሁኔታዎች ውስጥ አለማቆየት። ሰው ወጣ ብሎ እንኳን ንፋስ እየመታወክ ቢያደርግና አካባቢውን ቢያይ ከሱ የተሻሉትንም ከሱ ደግሞ ድል የጎዳቻቸውንም ሰዎች አይቶ ኢንጌጅ ቢያደርግ ስሜቱን ማሸነፍ ይችላል። ስለዚህ እነዚህ ነገሮች ማድረግ ይጠቅማል። እንግዲህ አይ ሆፕ እነዚህ ነገሮች ይረዶታል። መልካም ድል እመኝሎታለሁ። እንግዲህ አንድ ቀን የሚወዱትን ነገር እያደረጉ በስሜት ማማ ላይ ቆሞ በፖዚቲቭ ስሜት ማለት ነው እንደምንገናኝ ተስፋ አድርጋለሁ። መልካም ድል መኝልታለሁ። ነገ ደግሞ በሌላ ጥያቄ እንገናኛለን። ተመልካቾቻችንም በሰላም ቆዩኝ።